መጸለይ አለበት ና አሜን እግዚአብሔር ሰው ዳኒ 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 የምትለው ማንን ነው አንተ ብዙ ስራዎችን እየሰራህ ነው ማየው ብዙ ነገሮችን አሜን ዚም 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 ፌንት የሆነ ሰነፍ ሰው አይደለም ይለኝ የእግዚአብሔር መንፈስ እውነት ነው ብዙ ስራ ነው የሚሰራው በደንብ ነው የሚሮጠው ግን የሚገርመው ነገር ይዞ የሚመጣው ነገር ጥቂት ነገር ነው ማይበቃ ነገር ነው እግዚአብሔር አምላክ የተዘረፍከውን እግዚአብሔር አምላክ ይመልሳል አሜን እግዚአብሔር ሰው ተቀበለው አሜን ያዘው ጂሰስ ታንክ ዩ ናተነስ ወንድሜ ከዛሬ ጀምሮ በል ከዛሬ ጀምሮ እኔ የማረባሰው አልባለም አልባለም ሰምታኛል አዎ ያንተ ቤተሰቦች እኖኖ ያንተ ቤተሰቦች ብቻ አይደለም የምስት ቤተሰቦችም ከጀርባ የሚያወሩት ወሬ አለ ልንገርህ መቼ ነው ልጅም ይኖራቸው መቼ ነው ልጅም ያገኙት አይደለም ታቀጫለሽ እነኚህን የመሳሰሉ ልጆች እንዴት ልጅ አይኖራቸው? እኔ በጣም ነው የሚወደው ልብሱ ላይ ከሰው ለዲማታ ልብሱ ላይ ጭንቋ ልጅ ቢወልድ ብሎ ሁሉ ነገር ትክክል ነው ልጅ የሚባል ነገር የለም እግዚአብሔር አምላክ ነቀይት ቤታን ሊያስወግድ ነው አሜን ሰምተኛል የዘጋብህና ያጨነገፈብህን መንፈስ ዛሬ በቀላል አሜን እኔ ያለ ካመን አሜን በል አምናለሁ እግዚአብሔር ሰው አምናለሁ ታመን ከሆነ እኔ ለዛሬ 3 አመት አይደለም ትንቢት ምነግርህ አሜን የዛሬ አመት አሜን አሜን እግዚአብሔር ሰው አሜን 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 ካማይ ፕሮፌሰር አሜን አይ ፕሮፌሰር አሜን እኔ ትንቢት እናገራለሁ አሜን ተነሽ ከፍታለሁ ያባቴ መንፈስ ይሄንን ጭንገፋ ይሰብራል ተመልከቱ እንዴት እንደምታመር ተመልከቱ እንዴት እንደሚያመር ጎን ለጎን ነው አባ የጭንገፋ መንፈስ ከሁለቱም ላይ እሳት ነው የሚመጣው አሁን ያሳቸው ሁለቱን አንድ ላይ እግዚአብሔር እንደብርቱ ታቀምጣው በትኖቱ አስር ማህፀናቸው የተዘጋውን ይከፍታል አሜን እንኳን ደስ አለሽ በያቲጂ ይችላል ጌታ ይችላል ኮክዬ ይችላል ጌታ የሚያምን ሰው አሜን ይበል እንኳን ደስ አለሽ የሚያምር ልጅ ነው ተወልደ አሜን ሃሌሉያ አሜን አሜን አልሽ አሜን እንኳን ደስ አለሽ ማውጣለ ሳሙኤል ነው ሌላ ማን ይባላል አሜን ቆይ ብዙ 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 የእግዚአብሔር መንፈስ ተናግሮ ያመጣቸው ልጅ ስማቸው ሳሙኤል ነው ይለኛል እግዚአብሔር አሜን ለምን መሰለ ሳሙኤል ማለት ሃና እንደዚህ አለች ከእግዚአብሔር አግኝቻለሁ ስትል ስሙን ሳሙኤል ሳሙኤል ማለት አይ ብሮት ኤንድ አይ ፋውንድ ፍሮም ጋድ ማለት ከእግዚአብሔር አገኘሁት ማለት ነው ሳሙኤልን ትወልጃለሽ ደስ ብሎሻል በጣም ያው ከተጠራጠርሽ ሴት ነው እጅግ በጣም ሴት እንዳትሆንብሽ በጣም ደስ ብሎኛል ሳሙኤል ነው የሚመጣው በቃ አሜን ማንታ ነው ማንታ አሜን
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።